ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበር መረጃዎች መካከል ወደ ሳውዲ አረቢያ ልዑካን ቡድን መላኩ ይታወቃል። በሳውዲ አረቢያ በእንግልት ላይ የሚገኙ ኢትዮጵያውያንን ለማስለቀቅ ይህንን ተከትሎ ታዲያ ወደ ሳውዲ አረቢያ የተላከው ልዑካን ቡድን ከፍተኛ ተስፋ ቢጣልበትም ነገር ግን በእስረኞቹ ጉዳይ ምንም አይነት ለውጥ እስካሁን እንዳልመጣና በጉዳዩም ዙሪያ ምንም አይነት መረጃ እንዳልተሰማ የሚወጡ መረጃዎች ይገልጻሉ። ታዲያ ይህንን ተከትሎ ወጣቱ ሱሌማን አብደላ በስብሰባው ላይም ተካፍሎ ያለውን መረጃም በዚያውም በሳውዲ አረቢያ ነዋሪ ነው፣ እንዲሁም ስብሰባውንም በቅርቡ ተከታትሎታል። በቅርበት ይህንን ጉዳይ በተመለከተ እንግዲያው መንግስት ዝም ካለ እኔ ሚስጥሩን ልንገራችሁ፣ የእስረኞቹ ጉዳይ በመንግስትና በሳውዲ አረቢያ በኩል ምን እንደተፈጠረ ሲል ዝርዝር ሁኔታውን አውጥቶ አጋልጧል፣ ይፋም አድርጓል። ለመሆኑ በሳውዲ እስረኞች ጉዳይ በሳውዲ አረቢያና በኢትዮጵያ መንግስታት መካከል ምንድን ነው የተፈጠረው? ዝርዝር የእስረኞቹን ጉዳይ ሚስጥሩን ታደምጣላችሁ። በሌላ በኩል ከወደ ኤርትራ ጎረቤት ሀገር አሳዛኝ ዜና ተሰምቷል። አሳዛኙን ዜና እንዲሁ የምታደምጡት ይሆናል። በሌላ በኩል ክቡራን አድማጮች፣ ለመከላከያ ለተፈናቀሉ ሰዎች እንዲሁም ለሌሎችም በሚል እርዳታ በገፍ እየሰበሰቡ ያሉ አካላት በአስቸኳይ ከድርጊታቸው ታቅበው ወደ ህጋዊ መንገድ እንዲመጡ፣ በህገ ወጥ መንገድ እርዳታ እየሰበሰቡ ያሉ ማለት ነው እንዲመጡ ባለስልጣኑ መግለጫ አውጥቷል። ከዚህ ከእርዳታ አሰባሰብ ጋር በተያያዘ የሚመለከተው አካል ያወጣውን መግለጫም ታደምጡታላችሁ። እስከ ፍጻሜ ቆይታችሁ ዝርዝሩን እንድታደምጡ እንደ ሁልጊዜው ጋበዝኩ። ወደ ዝርዝሩ አለፍኩ፣ አብረን እንከታተለው። ቅድሚያም በሳውዲ አረቢያ በከፍተኛ እንግልት ውስጥ የሚገኙ ዜጎቻችን ወደ ሀገር ቤት እንዲገቡ ጥረት ያደርጋል በሚል ተስፋ ተጥሎበት ወደ ሳውዲ አረቢያ የተላከው የኢትዮጵያ መንግስት ልዑካን ቡድን ጉዳይ አነጋጋሪ ሆኗል። ልዑካን ቡድኑ ተስፋ ተጥሎበት ወደ ሳውዲ አረቢያ ቢጓዝም ከሳውዲ አረቢያ ከፍተኛ ባለስልጣናት ጋር ንግግር ያደረገ ቢሆንም በሳውዲ በእስር ላይ የሚገኙ ኢትዮጵያውያንን በተመለከተ ምንም አዲስ የተሰማ መረጃ የለም። በጉዳዩ ዙሪያ ስብሰባውን በቅርበት የተከታተለውና ጉዳዩን በቅርበት የሚያውቀው እንዲሁም ኑሮውን በሳውዲ አረቢያ ያደረገው ወጣቱ ተንታኝ ሱሌማን አብደላ ጉዳዩን በተመለከተ የተደበቃችሁን እውነት ልንገራችሁ ሲል አጋልጦ ጽፏል። ሱሌማን አብደላም ይህንን ስብሰባ በቅርበት ተከታትየዋለሁ፣ ዝርዝሩንም በቅርበት አውቀዋለሁ። ስለዚህ ማወቅ የሚገባንን የስደተኞችን ጉዳይ በተመለከተ ብቻ ልጻፍላችሁ በሚል መረጃውን አጋልጦታል። መንግስት እስረኞቹን ወደ ሀገር ቤት እንዲገቡና ከገቡ በኋላ በሀገራቸው የሚቋቋሙበትን መንገድ ለማመቻቸት አስቦ ነበር ልዑካን ቡድኑም ከሳውዲ መንግስት ጋር እንዲመክር ወደ ሳውዲ የላከው ያለው ወጣቱ ሱሌማን አብደላ ምክክሩ በጣም በጥሩ ሁኔታ ነበር የተካሄደው ብሏል። በምክክሩ ላይ የእነሱና የኛ መንግስት ፍላጎት ግን አልተጣጣምም። በጥቅሉ ሳውዲ አረቢያ በሀገሯ የሚኖሩ ህገወጥ ኢትዮጵያውያን ስደተኞችን ሙሉ በሙሉ ለማስወጣት ወስና ነው ወደ መድረኩ ለውይይት የቀረበችው ብሏል። አጠቃላይ የህዝብ ብዛትም ከግማሽ ሚሊዮን በላይ እንደሚበልጥ ነው ያሳወቀችው። ይህ ከግማሽ ሚሊዮን በላይ የሚበልጥ ኢትዮጵያዊ ስደተኛ ከሳውዲ አረቢያ ወደ ኢትዮጵያ ከገባ ብዛት ያለው ቁጥር የሰሜን ኢትዮጵያው ክፍል ነዋሪ ነው። ይህ ክፍል ደግሞ በጦርነት ሲታመስ አደገኛ የኢኮኖሚ መድቀቅ ያጋጠመው የሀገራችን ክፍል ነው ብሏል። ሱሌማን አብደላ አክሎም ሄደው እዚያ ሊኖሩ አይደለም፣ ተመልሰው ሊመጡ ነው። ምክንያቱም ደግሞ እነዚህ ሰዎች ሀገራቸውም ያለው ሀብት የወደመ ሲሆን እዚህ ሀገርም ምንም ነገር የላቸውም፣ ግዴታ የሚቋቋምበት ነገር ያስፈልጋል ብሏል። ጦርነቱ ያደቀቀው የኢትዮጵያ ኢኮኖሚ እነዚህን ስደተኞች የማስተናገድ አቅም የለውም። ስለዚህ ኢትዮጵያ ይህንን ከሳውዲ አረቢያ ጋር በትብብር ለመስራት ጠይቃ ነበር። ሳውዲ በበኩሏ ገና መክሬ አሳውቃቸዋለሁ የሚል መልስ ሰጥታለች። እስካሁንም እየጠበቅን ቢሆንም ከሳውዲ አረቢያ በኩል ምንም መልስ አልተሰጠም። እኔም ከዚህ በፊት ጥሩ ነገር አለ ጠብቁ ብዬ የተናገርኩት ይህንን ተስፋ አድርጌ ነበር ብሏል ወጣቱ ሱሌማን አብደላ። ሌላኛው የእስረኛ አያያዝም በተመለከተ እንዲያሻሽሉ ተጠይቀው እናሻሽላለን ብለዋል። ምናልባት የተጀመረ ሴራ ሊኖር ይችላል፣ እሱ ግን አይታወቅም ብለዋል።
ሶስተኛው የኢትዮጵያ ልዑካን ቡድን ለሳውዲ አረቢያ ባለስልጣናት ያነሳው ጉዳይ ደግሞ እስር ቤት ካሉት ውጪ ያሉት ኢትዮጵያውያንን ለጊዜው የማሳደዱና የሚያስራው እንዲቆም ልዑካን ቡድኑ ጠይቆ ነበር። ሳውዲ ግን አይሆንም ብላለች። ህግ የጣሰን ማናቸውንም አካል በህግ ቁጥጥር ስር አድርጌ ደህንነቴን አረጋግጣለሁ፣ ከጎረቤቴ ሀገር የየመን አማጺዎች ጋርም ለገባንበት ጦርነት የእናንተ ሰዎች ሊጠቀሙባቸው ይችላሉ፣ ሲጠቀሙባቸውም አግኝተን ይዘናቸዋል ያሉት የሳውዲ ከፍተኛ ባለስልጣናት ከፈለጋችሁ ማሳየት ጭምር እንችላለን፣ ማስረጃ አለን ብለው እምቢ በማለት በመድረኩ ላይ ተከራክረዋል ብሏል። ስለዚህም ሳውዲ አሁንም ቢሆን ማንኛውንም በሀገሯ የሚኖር ኢትዮጵያውያንንም ይሁን ሌላ ዜጋ መያዝን ትቀጥላለች ማለት ነው ያለው ሱሌማን አብደላም የስደተኞቹ ጉዳይ ያለው እውነታ ይሄ ነው። አሁን እኛ ምን እናድርግ? በመንግስት ላይ ብቻ የምናሰማው የስደተኞች ድምጽ ሀገራችን ከገባችበት ጦርነት ጋር ተያይዞ ግማሽ ሚሊዮን ኢትዮጵያውያንን የመቀበል አቅም አላቶ ሲል የሚጠይቀው ወጣቱ ሱሌማን አብደላ ኢኮኖሚያዊ አቅማችን ይችላል ወይ? እንዴት እናድርገው ብለን ራሳችንን እንጠይቅ። ለመንግስት ያስቸገረው ነገር ምንድን ነው? በዚህ ዙሪያ መንግስት ለምን ሀቁን እየሸሸ ዙሪያ ጥምጥም ይሄዳል? ብለን ወደ ውስጣችን ጠለቅ ብለን መጠየቅ አለብን ብሏል። ከላይ እንደነገርኳችሁ ሳውዲ አረቢያ ኢትዮጵያውያን ህገወጥ ነዋሪዎችን ከሀገሯ በአንድ ቀን ቢለቁ ደስተኛ ናት፣ ከነርሱ ምንም ችግር የለባቸውም። ችግሩ ከኛ ነው። የኛ ችግር ደግሞ ያለንበት ወቅታዊ ሁኔታ ነው። እነርሱ እኛ ያለንበትን ወቅታዊ ሁኔታ አይተው ለመረዳት ፈጽሞ አልሞከሩም። ልዑካን ቡድኑ የተላከውም ይህንን አላማ ይዞ ነበር፣ ግን አልተሳካለትም። ስለዚህ አሁን ሚዲያ ላይ ከፍተኛ ጥንቃቄ እያደረግን ነው። ይህንን ከማድረጋችን ጎን ለጎን እኛ የተቸገር ነው የኢትዮጵያን መንግስት እንዴት እንርዳው በሚለው ነው ብሏል። እንደነገርኳችሁ ሳውዲ አረቢያ ውስጥ ያለው ስደተኛ አብዛኛው የሰሜኑ ክፍል ነዋሪ ነው። ወሎና ትግራይ ከፍተኛውን ቁጥር ይይዛል። ኦሮሚያ፣ ጅማና አርሲ፣ ሀረርጌ፣ ከደቡብም ትንሽ የተወሰነ ህዝብ ነው ያለው። ይህ የስደተኞች ግምታዊ ስሌት ነው። ከዚህ በፊትም በሰራናቸው ስራዎችም ያገኘናቸው የስደተኞች ዶክመንት መሰረትም አድርገን የወሰድነውም ግምት ነው። ጥያቄው ስደተኞቹን የኢትዮጵያ መንግስት ወደ ሀገራቸው ቢያስገባቸው የሰሜኑ ክፍለ ገቢዎችም ምን ሊሆኑ ይችላሉ? ተመልሰው ወደ ስደት እንደሚመጡ ምንም ጥርጥር የለውም ያለው ወጣቱ ሱሌማን አብደላ፣ መንግስትም ይህንን በደንብ ያውቃል። ለሳውዲ አረቢያ መንግስትም ይህንን ቃል ተናግሯል። እንዳይመለሱ የሚቋቋሙበትን ነገር ላይ ከመንግስት ጋር አብረን እንስራ ቢሉም መልሱ ግን መች እንደሚመጣ አልታወቀም። በዚህ መሃልም እነርሱም እያደኑ መያዛቸውን አላቆሙም ብሏል። የመንግስት ችግሩ ዝም ማለቱ ነው። መንግስት አሁንም ቢሆን ነገሮችን ከመደባበቅ ወጥቶ ያለውን ሀቅ ፊት ለፊት በማሳወቅ ህዝቡ እንዲረዳው ማድረግ አለበት። ዝምታውን ተከትሎ በመንግስት ላይ ለሚመጡ ጥያቄዎች ኃላፊነት የሚወስደው ራሱ መንግስት ነው። እኛ በግል እንዲደፍረን የጻፍነውን ምናልባት ያለውን ሀቅ ተናግረን ህዝቡ በመረጃ ላይ ተደግፎ ለልጆቹ መፍትሄ እንዲያፈላልቅ ከማሰብ አንጻር እንጂ ሚስጥር ጠባቂ መሆን አቅቶን አይደለም ሲል ሱሌማን አብደላ ያለውን ነገር በግልጽ በአደባባይ ሀቁን ገልጿል። በሌላ ዜና አሳዛኝ ዜና ከወደ ኤርትራ ተሰምቷል። ለአመታት በፕሬዝደንት ኢሳያስ አፈወርቂ መንግስት በቁም እስር ላይ የነበሩት የቀድሞ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ አንቶንስ ማረፋቸውን ከሰሜን አሜሪካ ሀገረ ስብከት የተገኘው መረጃ አስረዳም። የቀድሞ ፓትርያርክን የሚደግፈው የሰሜን አሜሪካ ቤተ ክርስቲያን ሀገረ ስብከት አባል ሊቀ ካህናት ገብረ ሚካኤል ዮሐንስ ለቢቢሲ እንደተናገሩት አቡነ አንቶንስ ትናንትና ረቡ ጠዋት ማረፋቸውን ገልጸዋል። አቡነ አንቶንስ የ97 ዓመት ዕድሜ ባለጸጋም ነበሩ። አስክሬናቸው ወደ ደቡባዊ የኤርትራ ዞን ሰፍአ በተባለው ቦታ ወደምትገኝ አባ እንድሪያስ ገዳምም በትናንትናው ዕለት መወሰዱ የተዘገበ ሲሆን በዩናይትድ ኪንግደም የሚገኙ የአባ አንቶንስ ተከታይ የሆኑ አባ ዮሐንስ ገብረ ሕይወት በበኩላቸው እረፍታቸውን አረጋግጠዋል። ቅዱስ አንቶንስም ከ16 ዓመታት በላይ በእስር መቆየታቸው የተሰማ ሲሆን ላመኑት አምላክና ቃል ለገቡበት ቤተ ክርስቲያን ሲሉም በሰማዕትነት በእስር ላይ እያሉ በክብር አርፈዋል ብለዋል
አባ ዮሐንስ ስለ ሁኔታው ሲናገሩ አቡነ አንቶኒዮስ ለረጅም ጊዜ የኤርትራ መንግስት በእምነት ላይ የሚደርሰውን ጣልቃ ገብነት ሲተቹ መቆየታቸው የሚነገርላቸው ሲሆን በዚህም ለ16 ዓመታት ያክል ከመንበራቸው ተነስተው በቁም እስር ላይ እንደነበሩ የሚወጡ መረጃዎች ይገልጻሉ። በአውሮፓውያኑ 2006 ከኤርትራ ኦርቶዶክስ ተዋህዶ መንበረ ፓትርያርካቸው እንዲወርዱ እስከተደረገበት ጊዜ ድረስ በሶስተኛ ፓትርያርክነት አገልግለዋል። ከሶስት ዓመት በፊት የኤርትራ ሲኖዶስ የቀድሞውን ፓትርያርክ በመናፍቅነት አውግዘው ከመንበራቸው ከማንሳት የእምነቱ ተከታዮችም እውቅና እንዳይሰጧቸውና ስማቸውን እንዳያነሱ ትዕዛዝ አስተላልፈውም ነበር። ፓትርያርኩ ከቤተ ክርስቲያኗ አባልነት የተገለሉ ቢሆንም በቤተ ክርስቲያኗ ባለቤትነት ስር በሆነ ቤት ውስጥ እንዲኖሩ ግን ተፈቅዶላቸው ነበር። በግዞት ላይ ባሉ ተከታዮቻቸው አማካይነትም ከሶስት ዓመት በፊት በተለቀቀ አንድ አምልጦ በወጣ ቪዲዮ ላይ ክሱን ውድቅ በማድረግ ከቤተ ክርስቲያኗ እንዲወጡ መደረጋቸውን እንደማይቀበሉ ሲናገሩ ተደምጠው ነበር። እዚህ ሾልኮ በወጣ የቪዲዮ ቅጅ ላይም ፓትርያርኩ መጀመሪያ ላይ ከመንግስት ጋር ስለተፈጠረው አለመግባባት ሲያብራሩ አቶ ዮፍታሄ ዲሞጥሮስ የተባሉ የኤርትራ መንግስት የተላኩ ሰው ቤተ ክርስቲያኒቱን እምራለሁ ብለው እንደመጡ፣ እሳቸው ግን ቤተ ክርስቲያኗ ዲያቆን ወይም ቄስ ባልሆነ ሰው መመራት እንደማትችል ገልጸው መቃወማቸውን ሲያብራሩ ይደመጣሉ። ሆነም አቶ ዮፍታሄ ሀሳባቸውን እንዳልተቀበሉ በአጽንኦት አስረድተው ነበር። አቡነ አንቶኒዮ ይህንን ሐሳብ ወደ ቅዱስ ሲኖዶስ ጉባኤ ባቀረቡበት ጊዜ የኤርትራ የሲኖዶስ አባላት መንግስት ከወሰነ እኛ ምንም ማድረግ እንችላለን ብለው እንደመለሱላቸው በቪዲዮ ቅጂው ላይ አብራርተዋል። ኋላ ላይ የቅዱስ ሲኖዶሱ በስድስት ወንጀሎች እንደከሰሳቸው የሚናገሩት አቡነ አንቶንስ ህግ በመጣስ እኔን ሳያናግሩ ራሳቸውን ከሳሽና ፈራጅ በመሆን ከፓትርያርክነት አውርደው ተራ መነኩሴ እንደሆነ አድርገውኛል ሲሉ ሁኔታውን በወቅቱ አብራርተው እንደነበረ የቪዲዮ ቅጂው ላይ ሲናገሩ ተደምጠዋል። በሌላ ዜና በሲቪል ማህበረሰብ ድርጅቶች ባለስልጣናት እውቅና ሳያገኙ ገንዘብና የአይነት ድጋፍ የሚያስተባስቡ ግለሰቦችና ተቋማት ከድርጊታቸው በአስቸኳይ እንዲቆጠቡ ባለስልጣኑ ማሳሰቢያ ሰጠ። የሲቪል ማህበረሰብ ድርጅቶች ባለስልጣን ባወጣውና በላከልን መግለጫ ከባለስልጣን መስሪያ ቤቱ ህጋዊ እውቅና ሳይወስዱ ለመከላከያ ለተፈናቀሉ ዜጎች፣ ለድርቅ ተጎጂዎች በማለትና የገንዘብና የአይነት እርዳታ የሚያሰባስቡ ወገኖች ወደ ህጋዊ አሰራር በአስቸኳይ እንዲመለሱ አሳስቧል። ይህንን ስራ የሚያከናውኑ ወገኖችም ወደ ባለስልጣኑ በአስቸኳይ ቀርበው አስፈላጊውን ህጋዊ ሂደት እንዲፈጽሙ አሳስቦ ይህንን በማይፈጽሙት ላይ አስፈላጊው ህጋዊ እርምጃ እወስዳለሁ ሲል በመግለጫው አስጠንቅቋል። ስለሆነም ሲል ባስቀመጠው በዚሁ መመሪያ መሰረትም ማንኛውም ሰው ከስልጣኑ ፈቃድ ሳይወስድ የበጎ አድራጎት ኮሚቴ በማቋቋም ገንዘብ የማሰባሰብ ስራ መስራት እየተከለከለ ነው። ከዚህ ቀደምም ፈቃድ ሳይኖራቸው የበጎ አድራጎት ኮሚቴ አቋቁማችሁ ገንዘብ በማሰባሰብ ላይ የምትገኙ ግለሰቦችም ሆናችሁ ቡድኖች ባለስልጣኑ ዘንድ በአስቸኳይ ቀርባችሁ ፈቃድ በመውሰድ ወደ ህጋዊ አሰራር መግባት አለባችሁ ብሏል። ባለስልጣኑ የፈቃድ አሰጣጥ ሂደቱ ቀላልና ቀልጣፋ በማድረግ አገልግሎቱን የሚሰጥ መሆኑን በመገንዘብ ማንኛውም ሰው የበጎ አድራጎት ኮሚቴ አቋቁሞ ገንዘብ የማሰባሰብ ሀሳብ ካለው በቅድሚያ በህጋዊ መንገድ ከባለስልጣኑ ፈቃድ መውሰድ ያለበት መሆኑን በጥብቅ እናሳስባለን ብሏል። ባለስልጣኑ ይህንን መረጃ ሲያስተላልፍ ይህንን ተግባራዊ በማያደርጉ ግለሰቦች ወይም ድርጅቶች ላይ ባለስልጣን መስሪያ ቤቱ ተገቢውን ማጣራት እያደረገ አስፈላጊውን ህጋዊ እርምጃ እንደሚወስድ እያሳወቀ የሚመለከታቸው የህግ አስፈጻሚ አካላትም ይህንን ተግባር ህገወጥ መሆኑን ተገንዝበው ለተፈጻሚነቱ የበኩላቸውን አስተዋጽኦ እንዲያደርጉ የቅድመ ዝግጅት ስራዎችም ተከናውነዋል ብሏል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።